የማዕድን ሚኒስቴር የማዕድን ክምችት ባለባቸው አካባቢዎች ጠንካራ የጸጥታ አካላት ስምሪት እንዲደረግ ጠቅላይ ሚኒስትሩ የሚመሩት ኮሚቴ ወደ ስራ መግባቱን አስታውቋል ሚኒስቴር መስሪያ ቤቱ ይህንን ያስታወቀው ለህዝብ እንደራሴዎች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ የዘጠኝ ወራት የስራ አፈፃፀሙን ሪፖርት ሲያቀርብ ነው በዚሁ ጊዜ ቋሚ ኮሚቴው የሚኒስቴር መስሪያ ቤቱ ዝቅተኛ መሆኑን እየገመገመ ሲሆን ሚኒስቴር መስሪያ ቤቱ ደግሞ ለአፈፃፀሙ ዝቅተኛ መሆን የፀጥታ ችግር ቀዳሚውን ስፍራ ይወስዳል ብሏል በአፈፃፀም ሪፖርቱ ሌሎች የተነሱ ጉዳዮችንና ጥያቄዎችን አካቶ ሪፖርተራችን አለማዩ አድማሱ ተከታዩን ዝርዝር ዘገባ አዘናርቷል የማዕድን ሚኒስተር የዘጠኝ ወራት አፈጻጸሙን ለህዝብ እንደራሴዎች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ሲያቀርብ የሲሚንቶ ፋብሪካዎች ከአቅም በታች እንዲያመርቱ የወርቅ ምርት በህገወጥ ግብይት እንዲመዘበር በአጠቃላይ የማዕድን ዘርፉ ከአቅም በታች አፈጻጸም እንዲያስመዘግብ የጸጥታ ችግር ዋናው ፈተና ሆኖ ከርሟል ብሏል እናም ይህንን ችግር ለመፍታትና ዘርፉ ለምጣኔ ሀብቱ በሚጠበቀው ልክ የበኩሉን እንዲያበረክት ጠቅላይ ሚኒስትሩ የሚመሩት ኮሚቴ ወደ ስራ መግባቱን ሰምተናል ኢኮኖሚያችን አሁን ባለው ሁኔታ በግጭት እና በጦርነት መካከል ያለ ኢኮኖሚ ስለሆነ ለዛም ብዙ ስለወጣ ኢኮኖሚያችን ካለበት ሁኔታ እንዲወጣ እና እንዲስፈነጠር ተጨማሪ ሪሶርስ ያስፈልጋል በሚል ከፍተኛ የሆነ የመንግስት ኮሚትመንት እና ጠቅላላ የሴኩሪቲ ፕላትፎርም ኢንጌጅመንት ነው ያለው እዚህ ላይ ማለት ነው ጠቅላላ ከናሽናል ኢንቴሊጀንስ ፌደራል ፖሊስ መከላከያ ተሆል ተቋማት እዚህ ዘርፍ ላይ ገብተዋል ብሔራዊ ባንክ ማዕድን ሚኒስቴር ማክሮ ኮሚቴው ይህንን በሙሉ ጠቅላይ ሚኒስትሩ የሚመሩት ነው ያለው በአሁኑ ጊዜ በእነዚህ ማዕድን አለ ተብሎ እንደ ሀገር አይደንቲፋይ የተደረጉ ቦታዎች በሙሉ በዚህ ቁጥር ስር ላይ ነው ያሉት ማለት ነው በጸጥታ ስጋትና በህገ ወጥ ንግድ ተፈትኗል የተባለውን የማዕድን ዘርፍ ከችግር ለማውጣት እየተሰራ ካለው ስራ ባለፈ መሰቦ ሲሚንቶ ፋብሪካ ስራ መጀመሩ ለሚ ሲሚንቶ ፋብሪካ ደግሞ በሚቀጥለው አመት ጥሮር ገደማ በሙከራ ደረጃ ሲያመርት ብሎም ከአንድ ዓመት በኋላ በረንታ ሲሚንቶ ፋብሪካ ወደ ምርት ሲገባ በሲሚንቶ ምርት ላይ የሚስተዋለው ችግር ይፈታል ተብሏል በሌላ በኩል የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ በወርቅ ምርት ላይ ከሚስተዋለው ህገ ወጥ ንግድ በዘለለ ብሔራዊ ባንክ የወርቅ ምርት በሚመረትባቸው አካባቢዎች በተሟላ መልኩ የወርቅ ገበያ ማዕከላት የሌለው መሆኑ ከዘርፉ መገኘት የሚገባው ገቢ በውል እንዳይሰፈሰብ ማድረጉን አስረድቶ ላቀረበው ጥያቄ ምላሽ ተሰጥቶበታል በእያንዳንዱ ማዕድን ያለበት ቦታ ላይ ሄዶ መግዛት ወደ ባንክ ድረስ መምጣት አይደለም ሄዶ እዛው እንዲገዙ ነው እየተነጋገርን ያለ ነው ማለት ነው እና አይ ቲንክ ይሄ ከፍተኛ ለውጥ ይመጣል ብለን እናስባለን ነገር ግን የዛሬ አንድ ወር አካባቢ እኔ እዚህ በተገኘሁበት ጊዜ ለምሳሌ ቢሮ አካባቢ ቢሮ ለምሳሌ ተከፍቶ አሁን ኖርማል የሆነ የወርቅ ግብይት ስርዓት ተከፍተዋል ሽሬ አለፉት ሁለት ወራት ከፍተናል ሶማሌ ክልል ደብዳቤ ጽፈናል እንዲከፍቱ እንቀጥላለን ማለት ነው ከዚህ ባሻገር በየዓመቱ ሀገር ለብረት ግዢ የምታወጣውን አንድ ቢሊዮን ዶላር በተወሰነ መልኩ ለማስቀረት ቢታቀድም አፈጻጽሙ እዚህ ግባ የማይባል ሆኖ መገኘቱን እንደራሲዎቹ አንስተዋል የማዕድ ሚኒስትር በበኩሉ ለብረት ግዢ የሚወጣውን ገንዘብ በተወሰነ መልኩ ለመቀነስ የልማት ድርጅቶች እንዲሁም ሌሎች የመንግስትና የግል ተቋማት አገልግሎት የማይሰጡ ቁርጥራጭ ብረቶችን ለብረት አቅላጭ ኢንዱስትሪዎች እንዲሸጡ የዋጋ ተመን ወጥቶ ሲሰራ ቢቆይም ውሳኔው የአፈጻጸም ችግር ገጥሞታል ብሏል አንደኛ ስክራፑ በክልሎችም ና ያሉት ክልሎችን የፌዴራል መንግስት ለማዘዝ የተቸገረበት ሁኔታ አለ ፌዴራል ተቋማት ላይ ደግሞ እያንዳንዱ ተቋም የየራሱ የሆነ ፕራዮሪቲ አለው በዚህ ማዕቀፍ ነገሮችን ለማስኬድ ከፍተኛ ችግር ነው የደረሰ ያየ ነው ኢንተርፕራይዞች የልማት ተቋማት የመንግስት ልማት ድርጅቶች እኛ በገበያችን የምንተዳደርን የተሻለ አማራጭ እስካለን ድረስ የራሳችን አማራጭ እንጠቀማለን ባይናቸው ና አፈጻጸሙ ከፍተኛ ችግር ነው ያጋጠመው ማለት ነው በሌላ በኩል በማዕድን ዘርፉ በተለይም የውጭ ኢንቨስትመንትን ለመሳብ ማነቆ የሚሆኑ የህግ ክፍተቶችን የሚሞላና የዘርፉን ምጣኔ ሀብታዊ ድርሻ ከፍ የሚያደርግ ነው የተባለለት የማዕድን ሀብት ልማት አዋጅ መሰናዳቱንም በዚሁ ጊዜ ሰምተናል አለም አቀፉ የገንዘብ ተቋም የኢትዮጵያ እዳ ለማሸጋሸግ የአበዳሪ ሀገራት ዋስትና ያስፈልገኛል ማለቱ ተገልጿል ተቋሙ በብድር ዙሪያ ከኢትዮጵያ ባለስልጣናት ጋር ውይይት እያደረገ መሆኑንና የውይይቱም ለማንኛውም የብድር ማሸጋሸግ ሁኔታ ከአበዳሪ ሀገራት የማረጋገጫ ዋስትና እንደሚያስፈልግ የተቋሙ ቃል አቀብ በመግለጻቸውን ሮይተርስ ዘግበዋል ይህ ማለትም የቡድን ሀ ሀገራት መንግስታት የእዳ ሀገራት እዳን ለማሸጋሸግ የተቀረጸው ማዕቀፍ ተግባራዊ የሚሆነው እንደ ቻይና ካሉ የኢትዮጵያ ዋና አበዳሪዎች ዋስትና ሲገኝ ብቻ ነው በፈረንጆቹ 221 መጀመሪያዎ አካባቢ የኮቪድን መቀስቀስ ተከትሎ በቡድን 20 ማዕቀፍ ስር ዝቅተኛ ገቢ ላላቸው ሀገራት የታለመ የዳን ማሸጋሸግ ማዕቀፍ ተቀርጾ የነበረ ሲሆን በወቅቱም ኢትዮጵያ ብድር እንዲሸጋሸግላት ጠይቃ በሰሜኑ ጦርነት ሳቢያ ሂደቱ ሲጓተት መቆየቱ ይታወቃል ሲል ሮይተርስ ዘግቧል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት 20 ሚሊዮን ብር የሚያወጡ የህክምና ግባቶችን ለትግራይ ክልል ድጋፍ ማድረጉ ተነግሯል ኢንስቲትዩቱ በሰሜኑ ጦርነት የተነሳ ለሁለት ዓመታት የሚሰጠው የህክምና አገልግሎትን አቋርጦ ለነበረው የትግራይ ጤና ምርመራ ኢንስቲትዩት ነው 20 ሚሊዮን ብር ያወጣሉ ያላቸውን የላቦራቶሪ ና የምርመራ መሳሪያዎችን ያበረከተው ድጋፉ በክልሉ የሚሰጡ የችይቪ የቲቪ እንዲሁም ደግሞ የኮቪድ በሽታዎችን ለመመርመር ያግዛልም ተብሏል አዳዲሶቹን መሳሪያዎች በመጠቀምም ተቋሙ የሚሰጣቸውን የህክምና አገልግሎቶች በአፋጣኝ እንዲጀምር እንደሚያስችለው የትግራይ የጤና ምርምር ኢንስቲትዩት አስታውቋል በትግራይ የተጎዱ የጤና ተቋማትን በመደገፍ ለህብረተሰቡ መደበኛ የህክምና አገልግሎት ለማስጀመር በቀጣይ ተመሳሳይ ድጋፎች ይሻሉ መባሉን ትግራይ ቴሌቪዥን ዘግቧል የኢትዮጵያ ቡናና ሻይ ባለስልጣን ከዓለም አቀፉ የንግድ ማዕከል ጋር በትብብር መስራት ያስችላል የተባለ መመሪያ ማዘጋጀቱን ገልጿል መመሪያው የኢትዮጵያን የቡና ምርት ልማትና የገቢ መጠን ለማሻሻል የሚረዳ እንደሆነና በዘርፉ የሴት ሰንሰለት ውስጥ የሚገኙ አካላትን የምርት አቅርቦትና ግብይት የተሻለ ለማድረግም የሚያግዝ ነውም ተብሏል መመሪያው በቴክኖሎጂና የፈጠራ ውጤቶች የታገዘና በቡና ልማትና ግብይት አስፈላጊ የሚባሉ የአሰራር ስልቶችን ያካተተ መሆኑም ነው የተነገረው ባለስልጣን መስሪያ ቤቱ አክሎም እንደገለጸው መመሪያው በቡና ልማት ለሚሰማሩ አካላት ስልጣና ለመስጠት የሚያስችልና የዝቅተኛ አርሶ አደሮችን ተወዳዳሪነት ለማሳደግ የሚጠቅም ነው መመሪያው ከዚህ ቀደም በእንግሊዝኛ ቋንቋ ለሶስተኛ ጊዜ የታተመ ሲሆን ትላንት በአማርኛ ቋንቋ መዘጋጀቱንና በቀጣይም በሀገር ውስጥ ባሉ ቡና ብቃ አካባቢዎች በብዛት በሚነገሩ ቋንቋዎች እንደሚዘጋጅም ባለስልጣኑ አስታውቋል መረጃው የኢዜአ ነው ተመልካቾች የምትከታተሉት የአዲስ ነገር የቀኑን የሀገር ውስጥ አጫጭር መረጃዎቻችን ነው ቀጥለናል ሳፋሪኮም ኢትዮጵያ በተያዘው የአውሮፓውያን የበጀት ዓመት የተጣራ ገቢው መቀነሱን አስታውቋል የሳፋሪኮም ኢትዮጵያ ግሩፕ ዋና ስራ አስፈጻሚ ፒተር ንዴግዋ ትላንት ለጋዜጠኞች በበይነመረ በሰጡት መግለጫ እንዳብራሩት ድርጅታቸው ገቢው በአንድ አምስተኛ ቅናሽ ያሳየው በኢትዮጵያ ለጀመረው የቴሌኮም ስራ ከፍተኛ የኢንቨስትመንት ወጪ በማውጣቱ ነው ሳፋሪኮም እስከ አውሮፓውያኑ መጋቢት 31 ቀን 223 ድረስ በ85 ቢሊየን የኬንያ ሽልንግ ወይም ደግሞ የ622 ሚሊዮን ዶላር ገቢ ማግኘቱን እና በኢትዮጵያ ባፈሰሰው ኢንቨስትመንት ሳቢያ ካለፈው ዓመት ተመሳሳይ ወቅት ጋር የ22 ከመቶ የገቢ ቅናሽ እንደገጠመውም ገልጿል በኢትዮጵያ አገልግሎት ተጠቃሚ የሆኑ 3 ሚሊዮን ደንበኞች እንዳሉት ይፋ ሲደረግ ኩባንያው በኢትዮጵያ ወደፊት የሚያገኘው ገቢ በቀላሉ የሚታይ እንዳልሆነ ነው ዋና ስራ አስፈጻሚው የተናገሩት ኤምፔሳ የተባለውን የሞባይል ገንዘብ አገልግሎትን በኢትዮጵያ ለመስጠት ፈቃድ እንደተሰጠውና ለዚሁ ፈቃድ ለመንግስት የ150 ሚሊዮን ዶላር ክፍያ መፈጸሙን ዋና ስራ አስፈጻሚው ፒተር ንዴጎ አስረድተዋል የኩባንያው የአክሲዮን ዋጋን በተመለከተ ይፋ በሆነው መረጃ ደግሞ ሶስት በመቶ መቀነሱ ሲነገር ይህም 1480 የኬንያ ሽልንግ መውረዱም ነው የተሰማው እስከ አውሮፓውያኑ 224 ድረስ በኢትዮጵያ አስር ሚሊየን ደንበኞችን ለማፍራቱ ውጥን ስለመያዙም ኩባንያው ይፋ አድርጓል ዘገባው የሪፖርተራችን የመቅደስ እንዳለ ነው ዜና ረፍት ለረጅም ጊዜ በድምፃዊነት በኋላም ደግሞ በመንፈሳዊ መዝሙር ዘማሪነት የምትታወቀው ሂሩት በቀለ ከዚህ ዓለም በሞት መለየቷ ተሰምቷል። ሂሩት በቀለ ባደረባትምም በሀገር ውስጥና በውጭ ሀገር በህክምና ስትረዳ ቆይታ በ ዓመቷ ዛሬ ግንቦት አራት 2015 ዓ.ም ከዚህ ዓለም በሞት ተለይታለች ሩት በቀለ በ1950 ዎቹ መጀመሪያ እስከ 1980 ዎቹ መጨረሻ ድረስ በጊዜው ኢትዮጵያ ካፈራቻቸው ጥቂት ሰመጥር ሳይት ድምጻዋንና የግጥምና ዜማ ደራሲ መካከል አንዷ ነበረች በዘመኗ የተጫወተቻቸው ዜማዎች በህዝብ ዘንድ በጣም ተወዳጅና ለብዙ አዳዲስ ወጣት ሴት ሙዚቀኞች መነሻና አቅም መፈተሻ እንደነበሩ ባለሙያዎች ይናገራሉ ሩት ካዜመቻቸው ሙዚቃ ሰዎች ኢትዮጵያ የተሰኘው ዜማ አንዱና ታዋቂ ነው ሂሩት በቀለ በፖሊስ ሰራዊት የሙዚቃና ና የትያትር ክፍል ውስጥ ለ35 ዓመታት ያገለገለች ሲሆን በነዚህ ጊዜያት ውስጥ ከ መቶ በላይ ሙዚቃዎችን ተጫውታለች 14 ያክል የካሴት ስራዎችም አሏት ሂሩት ከዓለማዊ ሙዚቃ ወጥታ በመንፈሳዊ መዝሙሮች ስታገለግል እንደነበረም የሚታወስ ነው ሂሩት በቀለ የሰባት ልጆች እናት የ ልጆች አያት ና የሰባት ልጆች ቅድማያትም ነበረች መረጃውን ቤተሰቦቿ ከላኩልን መግለጫ ላይ ነው ያገኘ ነው በሌላ ዜና ረፍት ደግሞ ባለፈው ሳምንት ህይወቱ ያለፈው የአርቲስት ዳዊት ፍሬው አስክሬን ነገ ጠዋት አንድ ሰዓት አዲስ አበባ ቦሌ አየር ማረፊያ እንደሚገባ ታውቋል የአርቲስቱ አስክሬን አቀባበልንና ነገ የሚፈጸመውን የቀብር ስነስርዓት በተመለከተም ይህንን ዘገባ እያቀረብን ባለንበት ሰዓት በሀገር ፍቅር ቲያትር ቤት መግለጫ እንደሚሰጥ ማወቅ ችለናል አርቲስቱ ባለፈው ሳምንት ነበር በጣሊያን ሀገር ባረፈበት ሆቴል ውስጥ ሞቶ የተገኘው